አምባገነን ህዝቡን የሚጨቁን ተቃዋሚዎች ላይ ቃታን ለሚስብ የማይደራደር ህዝቡ ላይ ጭፍጨፋዎችን ለማድረግ የማይራራ ጋዜጠኞችን የሚያስር ሴቶችን የሚደፍር የሚያስደፍር መሆኑ የሚታወቅ ነው። እነዚህን የሚያሟላ መንግስት ካለ የመንግስት አምባገነን መሆኑን ለመቀበል የሚያገራግር አይኖርም። ጭፍጨፋ የስርዓት መለያቸው ከሆነ ህዝባቸው ላይ የጭካኔ መረብ ከዘረጉ እነዚህ መሪዎች ያለ ጥርጥር አምባገነኖች ናቸው። በዚህ ፕሮግራማችን አያጉራችን አምባገነን መሪዎችንና ልዩ ባህሪያቸውን እናነሳለን። አብራችሁን ትቆዩ ዘንድ ጋበዝን። አምባገነኖቹ የጋራ ባህሪ ያላቸው እነሱም ልባቸው በጭካኔ የተሞላ በሰው ዘር ላይ ግፍ ለመፈጸም ወደ ኋላ የማይሉ ወደዚህ ምድርም የተላኩት ለዛ ዓላማ እንደሆነ የሚያስቡ ናቸው። የሰው ነፍስ ከጉንዳን በታች አሳንሶ የሚያዩም ናቸው። ብዙ ህዝብ ያሰቃዩና አፍሪካን የጭካኔዎች መፍለቂያ አስክት መስል ጥላሸት የቀቧት መካከል ጥቂቶቹን እናንሳ። 500 ሺህ በላይ ሰዎችን በመግደል የሚታወቅ ሲሆን ኢንቨስተሮችን፣ የውጭ አገር ዜጎችንና ከፍተኛ ባለስልጣናትንም አለያችሁ የሚል ገዢ ነበረ። አገሪቱ ላይ ቆንጆ የተባሉ ልጃገረዶችን ወደ ቤተ መንግስት እያስጎተተ አስገድዶ እያስመጣ የሚደፍርና ህልማቸውን የሚያጨልም ጨካኝም ሰው ነበር። ራሱን ስዩም እግዚአብሔር የህይወት ዘመን ፕሬዝዳንት ሜጀር ማርሻል መሪ በእንግሊዝ ንጉሰ ነገስት የተሾመና የተሰመየመ ብቸኛው የአፍሪካ ንጉስ በማለት የሚጠራው ኤዲያሚን ዳዳ እጅግ እልፍ የሚባሉ ኡጋንዳውያን ጨፍጭፏል፣ አስጨፍጭፏል። ሌላኛው የቀድሞዋ ዛየን የአሁኗ ዲሞክራቲክ ሪፐብሊክ ኮንጎ መሪ የነበረው ሙቡቶ ሴሴኮ ነው። ይህ ሰው በአደባባይ በፖለቲካ የሚቃወሙትን በመረሸንና ነጻ እርምጃ በመውሰድ ቀዳሚ ነው ይባልለታል። ይህም ቁጥራቸው በርካታ የሆኑ ሰዎችን ተሰብስቦ በገመድ እንዲጠለጠሉና እንዲሞቱ ይፈርድባቸው ነበር። በርካታ ተቃዋሚ ፖለቲከኞችም በዚህ በጨካኝ መሪ በአደባባይ ተሰቅለው ሞተዋል። አገሪቱ ላይ የተጀመሩ መሰረታዊ ልማቶችን በማቋረጥ ገንዘቡን የግል ጥቅም በመዋል ወደ ኪሱ እንዲገባ ያደርግ የነበረ ሙሰኛም ነበረ። በዚህ ያለበቃው ፕሬዝዳንቱ አስከራሚ ነገሩ ደግሞ ሁል ጊዜ በሀገሪቱ ቴሌቪዥን መስኮት ስለ እርሱ መልካምነት ይሰበካል። ከገነት የተላከ መልአክ እንደሆነም ይነገርለታል። ይህም ህዝቡ ዘንድ እንዲደርስ ይደረጋል። ይህን የሚያደርገው ሙብቱ ሴሴኮ አገሪቱን ከደሃ ደሃ በታች አድርጎ ኪሱን ሲያደልብ የኖረ መሪ ነበር። በዚህ ያለበቃው የአምባገነኖቹ ዝርዝር ወደ ላይቤሪያ ይወስደናል። የላይቤሪያው ቻውስ ቴላ ስልጣን ላይ የነበረበት ጊዜያት በሰዎች ላይ በሰብአዊ ጥሰትና ሰብአዊነት ላይ ጦርነትን በማወጅ ክሶች ነበሩበት። ህፃናትን ያስታጠቃቸው ነበረ። መሳሪያ የሚያስይዞ ያስጨፈጭፋቸው ነበረ። ቻውስ ቴላ በሴራሊዮን እርስ በርስ ጦርነትም ላይ እጁ እንዳለበት ይገለጻል። በዚህ ያለበቃ ቻውስ ቴላ ግፍ የህፃናት ጦር ካምፕ በመክፈት በማለማመድ ማዕድናትንና አልማዞችን በማውጣትና በማስወጣት የህፃናትን ጉልበት ሲበዘብዝ የኖረ ጨካኝ መሪ ነበረ። የአፍሪካ አምባገነኖች አሁንም እንደቀጠሉ ናቸው። ሴንትራል ሪፐብሊክ ኦፍ አፍሪካ ጆን ቢዳል ፖፖሳ የስልጣን ጥማት እንዳለበት የሚገለጽለት ጆን በተጨማሪ ደግሞ ሰዎች ላይ አሰቃቂና አስነዋሪ ግፍ በመፈጸም ወንጀል እጅግ አደገኛ ሰው በመባልም በጥቁር መዝገብ ላይ የተመዘገበም ነበረ። የናይጄሪያውን ሳኒ አባቸውን እንመልከት። ከአንድ ቢሊዮን እስከ አምስት ቢሊዮን ዶላር የሚገመት የናይጄሪያን ሀብት የመዘበረ ዜጎችን እስር ቤት በማሰር የሚያሰቃይና የሞት ፍርድን በመቅጣት የሚታወቅ ጨካኝ መሪም ነበር። በዚህ ያለበቃው የአፍሪካውያን የጭካኔ መሪዎች ዝርዝር ሄስኒ ሀብሪ ኦፍ ቻድ ላይ አድርሶናል። 40,000 ሰዎችን በፖለቲካ ምክንያት ነፍስ ያጠፋ ሰው ነው። በተለይም በኤሌክትሪክ ገመዶች ሰዎች ላይ እንዲንጠለጠል በማድረግ ዜጎችን አሰቃይቶ በመግደል ይታወቃል። አንዳንድ ጊዜ ደግሞ እጃቸው ታስሮ ከኋለኛው የመኪና ብረት ላይ በማሰር መኪናው እንዲሄድና እንዲጎትታቸው በማድረግ መሬት ለመሬት እንዲሰቃዩና እንዲሞቱ ያደርጋል። ይህ ጨካኝ መሪ የሟቾችን ሬሳ እንዲፈራርስ በአንድ ጉድጓድ ያከማቸውና ለማዳበሪያነትም ይጠቀምበት ነበረ። ሞአመር አልበሽር እንመልከት። ሞአመር አልበሽር የሱዳን ፕሬዝዳንት ነበሩ። በዓለም አቀፉ የጦር ወንጀለኛ ተፈላጊም ሰው ናቸው። ይህም ከአይሲስ ጋር በተያያዘ የጅምላ ጭፍጨፋን በመደገፍ ይታወቃሉ። በዚህም ንጹሐንን በማስገደል ተጠያቂ ሆነዋል። ፍራንሲስኮ ማሲያሲ አንጎዌማ ኢኳቶሪያል ጊኒ እንይ። ጊኒ ጨካኞች መፍለቂያ እስክትመስል ድረስ ይሄ ሁለተኛው ጨካኝ መሪ ነው። ይህ ሰው
በገዘህቱ ልጅ የሞት ፍርድ ተፈርዶበት ተገደለ ሰው ነው። ነገር ግን ብዙ ሰዎችም ባለበት ለብዙ ሰዎች ሞት ምክንያት ሆኗል። የሀገሪቱን ተፈጥሮ ሀብት ያላግባብ ተጠቅሟል፣ ለግሉ ማውላል በሚል እጅግ ብዙ ወንጀሎችን ፈጽሟል የተባለ ጨካኝ መሪ ነው። እነዚህ መሪዎች ምስላቸውን ያዘ ፖስተሮች ይዘጋጅላቸዋል። በቴሌቪዥንም ሆነ በሬዲዮ ከእነርሱ ውጪ ማውራት የተከለከለ ይመስል ዜናውም ዝግጅቱም ዶክመንተሪም ሁሉ እነርሱ ይሆናሉ። ጋዜጣ ላይ ርዕስ አንቀጽ ሆኖ ብቅ ይላሉ። ሐውልትም ይቆምላቸዋል፣ መንገድ ይሰየምላቸዋል። ሁሉንም ለመቆጣጠር የሚሹ፣ ሁሉም ላይ መውጣት የሚፈልጉ፣ ሁሉንም ማዳረስ የሚያስችላቸው አቅም ያላቸው መሪዎች ናቸው። ይህ የሆነበት ምክንያት በስብዘን ለመስረጽ እንደሆነ ይነገርለታል። አበቃን። ቸር ያሰማን።